ውድና የተከበራችሁ የልዩ ሙያ ዚስኬችን የቻናሌ ተከታዮች እንደምናላችሁ። እግዚአብሔር ይመስገን፣ እኔ ደህና ነኝ። ለዛሬ የምሰራው ይዤላችሁ የመጣሁት በጣም ፈጣንና ቀላል የሆነ ለተለያየ ለዝግጅት ለልደትም ሆነ ለተለያየ ግብዣ እንደ አይነት የምንሰራው የድንች ጥብስ ነው። የሚያስፈልጉን ነገሮች እዚህ ጋር አሉ። ድንች፣ ኮርን ፍላወር፣ ቤኪንግ ፓውደር፣ ኦርጋኖ፣ የወይራ ዘይት፣ ጨው፣ እነዚህ ናቸው የሚያስፈልጉን። በጣም ቀላል የሆነ ስራ ነው። በመጀመሪያ ውሃ አጥዳለሁኝ። ውሃውን ከጣድኩ በኋላ ትንሽ ፈላ ሲልልኝ ጨው በላዩ ላይ ጨምርና ድንቼን ጨምራለሁኝ። ድንቹን ከጨመርኩ በኋላ አከድነዋለሁ፣ ምክንያቱም ቶሎ እንዲበስልልን መከደን አለበት ግዴታ። 15 ደቂቃ በቂው ነው። አሁን ድንቹ በስሏል። ድንቹን አወጣና እልጣለሁኝ። ድንቹን ከላጥኩት በኋላ እንደዚህ ቆረጥ ቆረጥ አድርጌ እንደዚህ በጎድጓዳ ሳህን አድርጓለሁ። ሁለቱንም ድንች እንደዚህ አደርጋለሁ። ይሄኛው ሳህን ግን ስለማይበቃኝ ለሁለቱ ድንች ወደ ሌላ ተለቅ ያለ ሳህን ገለብጠዋለሁ። ከገለበጥኩኝ በኋላ ይኸው እንደዚህ እንደምታዩት እዳምጠዋለሁ። በደንብ መዳመጥ አለበት። ምንም አይነት ያልፈረሰ ድንች መኖር የለበትም። በደንብ እንደዚህ ካደረግኩት በኋላ በላዩ ላይ የምጨምረው ትንሽ የወይራ ዘይት፣ ኦርጋኖ፣ ጨው፣ የበቆሎ ዱቄት እና ፔኪንግ ፓውደር ነው የምጨምረው። እነሱን በደንብ አድርጌ እንደዚህ አዋህዳቸዋለሁ። እዚህ ጋር አና በዛም የበቆሎ ዱቄቱን ስንጨምርም አና በዛም በመጠኑ ነው የምናደርገው፣ ምክንያቱም የበቆሎ ዱቄት በጣም ካበዛንበት ድርቅ ስለሚልብን ማብዛት የለብንም። እማቱ ጾሙ ሰዎች እንቁላል መጨመር ትችላላችሁ። የበለጠ በጣም ጥሩ ነው የሚሆነው እንቁላል ሲጨመር። እኔ ግን ያው የሚጾም ሰው ስለሚበላው እንቁላል አልጨመርኩኝም። ይሄ ለጾመኞቹ ስለሚሆን ምንም ነገር የለውም፣ ከዱቄት ውጭ እንቁላል የለውም። በእንደዚህ አይነት መልኩ ሁሉንም እንደዚህ አድርጌ ከአድበለበልኩኝ በኋላ አሁን በትንንሹ እንደዚህ ቆርጠዋለሁ። ሁሉንም በተመሳሳይ ቆርጣለሁ። ይህንን በምንሰራበት ሰዓት ዘይት እንዳታበዙ ወይንም ደግሞ ቂቤ ምንም እንደዚህ ባትጨምሩ ይመረጣል። ቂቤ በተለይ ለማሽ ካልሆነ በስተቀር እንደዚሁ በስቴክ የሚበላ ካልሆነ በስተቀር እንደዚህ በሚጠበስ ቂቤ ባትጨምሩ ጥሩ ነው። ትንሽ ዘይት ብቻ በቂው ነው። ይኸው በእንደዚህ አይነት መልኩ ቆራርጫለሁ። አሁን እኔ በሹካ እንደዚህ አድርጌ ወደታች ትንሽ እንደዚህ እንደ ቅርጽ አወጣለታለሁ። እናንተ በፈለጋችሁት ቅርጽ ማውጣት ትችላላችሁ፣ በክብ መስራት ትችላላችሁ፣ በፈለጋችሁት ማድረግ ትችላላችሁ። እኔ ግን የምሰራው በእንደዚህ በሹካ ነው እንደዚህ ቅርጽ ያወጣሁለት። በረጃጅሙም አድርጋችሁ መስራት ትችላላችሁ። ይኸው እንደምትመለከቱት አሁን ሁሉንም በእንደዚህ አይነት በተመሳሳይ ነው የሰራሁት። እኔ በተመሳሳይ እንደዚህ አድርጌ ጨርሻለሁኝ። አሁን ለመጥበስ ዘይቴን እያጋልኩ ነው። ዘይቱ እዚህ ጋር በጣም መፍላት አለበት፣ ምክንያቱም ያው የሚጠበሱ ነገሮች ዘይታቸው ካልፈላ በምንጠብስበት ሰዓት ዘይት ያዝላሉ፣ ይይዙብናል ዘይት። ስለዚህ ብዙ ዘይት እንዳይዙብን እንደዚህ ዘይቱ በጣም መፍላት አለበት።
አሁን እንደዚህ አድርጌ ጨምራለሁኝ። በአንድ ጊዜ መጨመር አልችልም፣ ምክንያቱም በአንድ ጊዜ ከሆነ ይበዛብኛል። ለሁለት ጊዜ ነው ያደረግኩት። ይኸው እንደምትመለከቱት በእንደዚህ ብራውን ሆኖ በጣም ክራንቺ ሆኖ በሚያምር መልኩ ነው የተጠበሰው። አሁን በቅቶታል፣ አወጣዋለሁ። ሁለተኛውን ደግሞ እጨምራለሁኝ። ሁሉንም እንደዚህ በተመሳሳይ እጠብሳለሁኝ። እንግዲህ የሁለተኛውንም ዙር ጠብሼ ጨርሻለሁኝ። በጣም ደስ በሚል መልኩ ነው እንደዚህ የሚወጣው። በጣም ክራንች ነው የሚሆነው። ድርቅ ያለ ሆኖ በጣም ነው ደስ የሚለው። ድምፁ ራሱ በጣም ነው እንትን ደስ የሚለው። ይኸው እንደምትመለከቱት በዚህ መልኩ ጨርሻለሁኝ። እንግዲህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።